سلام تینا استرلینگ یه تکبرات شو یه تی بی اس تلویزیون تکتات هایو چنگ دیزاری مکتایی گودایو چن اسمال کتن کوی تاله مدرک انگدا گاب زنال یه زاری انگدا چنگ دی تاواگی و پولیتیکنیا ممهر دیوم دمو یا افیکولیک امن بری هنوت پروفیسر مرارا گودینا ناچو انگ دی که پروفیسر مرارا گودینا گا وکتایی یه هگرات چنگ گودایو چن اسمال کتن کوی تان ندرکالن ابرات چن کویو پروفسور اینجا اکنون سلوهانو اجیب بود آماده کنم وام سگنا. نه ملت هست اینجا دلما سگنال. ملکم اینجا استی یک اوتچاتن لامجر مرال پروفسور مرارا اینجا به ایتالیا پلیتیکاست اجیب بود ام لبرکاتا آمدهت سلامویی تقل سیادرگوی یک ایو پلیتیکیانو تنا یا هاجریتونم یا پلیتیکا هنیتا بکربتنو یه تکتات تلوت میگینو تنا استی آهناویه ایتالیا پلیتیکان لیتیگل چطور هاجری تو علت چوبه هنیتا منی مثل کامیلا استین جمر. یا خلو میمیاو کو باچرو. Ijik betam ada ganja bahone maskalatnya manggalainat, yaitinya umit kaziwa saya diligat mati cilal, lala futam sama tat, kandi kaus, wadalela kaus, wadalela kaus, sini syaga ganu inono, yahunu kaus demo menalbat, Ethiopian skawn kaget amat asyagari pun, yaitarik fatanauj. یواسه بات یه مچاله شاوق کرده مالات بیاست کرد فتنگت مادر اندهاگری منورهونی توام چک بدم فتنی بخونه پلوت کن تیاکه یه تناسب بات میکنی بات در جالای درس نر باعث رو کاما گذادر پلوتیکا و دماد درادر پلوتیکا مشاعر آل چالدی سلزی آهنی بیانی چوب داره با کاوس بات تکلای کاوس یه تناتش چه میتونی یه گربات منال وقت کزیگارای جایزه آندی تنها گرواتن که گرنه پرچ کزیک ادم اگری توان آهن لگبات چه بات کاوس بالا فوت همسا آمدات که نگوسو اجازه بسته مچارش آمدات جمرو یه مدت چه بات کار نصریه سر دادم تو آهن لگبان بات هزک توست اداره کن آهن سلامویی تقلم می‌دارگو پلیتکی چه بچاسه هنو گزجو منگستم جمر یا پلیتکا مهدارود ابو بتال یا لوبت نتن سمتینه برنا استیسوان بدن بارگو بینا گرون یا پلیتکا مهدارود ابوال لسلامویی تگایو چم ده گزجو منگستم نه استان نگرتنش بیا برادر بله یا اونم می‌دانگو تگدی به امتنو یه تو بیام پلیتکا تاریک لاله فوتاب سامتاد اینه بزرگیه مشکل کلی پلیتکا گزو مشکل کلکیوزو بیه ماسک می‌داو، موتاد حالت چاله، نام یه نگوسوه نیتا ایشال نبر نگوسوم بیان، کتلاعیو کاوداجو چاچوم، کتلاعتو چاچوم، بتلاعی درجای، یست تو آچو یه نبر روتین میکروچ، نل میشالی دام باسادو برانو دینکه، ایتالپیانا آتیفتون دایت افو، آم باگ افو بد مانگتیه تیم مدرسه ایچالیم، یارو سیسوفو نبر، گل سرپ دبیوچ. یعنی من بیبلو مچر رشاچون باگ فوبات منگد مچر رشاچون گفتو لذا راساچون اگری تو اینم اتکالای یه تو پیپلوتیکال لذا از اگای توی دو کذا باگ گذاهمی لانگرو لراسو تاگلو شون یه تو پیاتماری نکنن که باهمت تاولوت بذا تکشالای کعود نمی‌تواند سلطانی از اوی درگ سلام ماه کو آبیوتیم سلام سوشالیست آبیوتیم لاسلا سبات تماتات یه سبکه نگرگین آبیوتون یهام توتیم لیجوچیم جمر یان رتولد مرت لیجوچین چافلیکو چارشو نویدو اندام آبیوت لیجوچو انتقال لیجی می‌بالو بسفات کس مدرس یانی نادرگوه ده بزو میکروچ نبرو، بزو درگ اتفتوار متفات پلیتکا استن دایگه با نبر کمتر درادری لیک اما گذاردن پلیتکا یا وات آنیار روز که مچارشاو درس کفابت مچارشاو دمو یا یونوونه کزای هدک متا بطلای هدک سوستی دلچ نبرد چون بیان یه تشریح چل مادره که واتی هدک سوستی دلچ یا ملتو تی مسئله جال اندیا و اسرائیل سامانه سوستلای با وقت درایی حاصل یا گنجو
دل يميامرة كدل نبر يعني وتدراوي دلون وده بولتك دل كمل واتلك إني بزوج زين درو بنبرو جزء سلطانة بنبرو جزء دي ملاجو لسلطان سيسيت غريدي ذا سلطان سيسيت كلو لا بيتشا سلطانين تقللو لما يازا بتدرقو مكرا ياسرا زيتين سمانا سوستو ادل عملتين كذا والا ياند پارتيا قزاز ياند بودين قزاز ياند بودين ملاينت سرالا لما اول تمكرا بزوها قاي ياسكفلين هده يا يزد أسراتين سمانا سوستو من يهونستي إثيوبيا حزبي على إدل بيهواتي هادك بيهواتي ببلاينات بيهواتي ممارا هادكم إدلو تبلاشي إندقنا دمو بزيتنا سبات أسراتين زيتنا سبات برجع بإثيوبيا تاريك من البات بإثيوبيا تاريك كذاب فيتم كذاب وعالم نزعنا في تاوي برجع لنبريب جن أسراتين زيتنا سبات برجع شالي منيل بتوبيا تاريخ خوست بطلعي منقل لمزج جبي ميتشل مرجانا بار يعني مرجع بتشاله هنا تاجمرين أشرع رسولاي أهونم بيون مشنف برسيان قا قابط تملي سوي وات يادك ياو أفلكو لما ياز بادر رجو يوم بتزل الجال بزانج زي يبراوي عند ند منجس بتفطر وشال عليال يبرا براوي عند ند منجس كم أفطر يلك بيوات بلا بيوات وهم يهديك بلا ينتهي من مرة يعني فارتيا جزازي لما أسفن بنبرو جوجوت من البعض مش يشالال بلو بمهما نمشمر ياخد التانية إدل بتشوف يا تاريخ تفطره بنياتون تبلاشي ك سلسلة دستابيوت دمو سوستانيا ودل تبلاشيو نجنا هذاك يا بلاشيو سوستانيا ودل دمو تزلنيا خلتي شي عصير عدي شو لهوت قفتو ببي ما تعبت كذي هوات هوات مي هذاكيم يي مت عيالون يي قف عيالون يي لهوت لهوت عير تياك يوتشين كلام ثررتو بحكاني دردر لما فتاتي تشيلنا بدلني مكرنا لي لمسالة تزلنيا ل عندهم قام موتوال اتوسبات نغانا غوادنياچو با با اقرابيوچ باغنانيوچ باكل برجم گيزي تگناينتين انديت يفتا يملون انداوم يتوپيا تاريخ يتوپيا بوليتيكا من اندوني يمياقو سوچ كله صفا عليه تنات اقربو بزالا نناگاگريال يا لوت يقفى متى لو توك يقفى بولا من البات يمشي رشا يهوات الناي هذا جدل بنبر بات بنجد بشوف طلعي سفي سب سبعة نبر يا سب سبعة بوانا نتندا مزجاج ينبروت أتو سبعة نجا نبرو نا بزاز سب سبعة لا تز كز كم لا جدرس بزوج يتوبيا بلوتكا بارتوج بيتشا ساون ببلوت يتوبيا بلوتكا وست بمهور درجة በልምድ ደረጃም በትሳትፎም ደረጃም የሜሶን የሃፓ የኢህአዴግ ራሱ የህወሓት ሌሎች የፖለቲካ ኃይሎች በሙሉ የተሰባሰቡበት የኢትዮጵያ ምሁራንም የኢትዮጵያ ፖለቲካ ያቃሉ የተሻለ መፍትሄም ይሰጣሉ ይባሉ የነበሩት በታሪክ በፖለቲካ በተለያዩ የተሳተፉ ደረጃ ያሉት የተሳተፉበት ከኢትዮጵያ ብቻም ሳይሆን ከአሜሪካም ከአውሮፓም መጥቶ የተሳተፉበት ስብሰባ ነበር የዛን ጊዜ ትዝ ይለኛል 173 ጊዜ ተናዶ ሲናገሩ ሰምቼ ነበር ምናልባት ያ ድል በዛ የተበላሸ ይመስላል አንደኛው ወይዘሮ አረጋሽ የምትባል የህዋት ነበር ታጋይ ነበረች ይሄ ሁሉ እኮ ምን ላፋው ያደገ እኮ ካልተስማማ ዝም ብለህ ነው እኮ ምን ላፋው ብላ ስትናገር 173 ጮሁ ስለ ኢህአዴግ ነው ስለ ሀገር ነው ለመነጋገር የመጣ ነው ስለ ኢህአዴግ ነው የሚታወራው አስቆምልም ብሎ ለማስቆም ሞከሩ እሷም ፕሮፌሰሩ ነው ስብሰባውን የሚጠራው ወይስ የሚመራው ወይስ ኦቦይስ ባድ ነው ብላ ተናገረች ተናዶ ሲናገሩ ትዝለኛል ሁለተኛ ጊዜ ተናዶ የተናገሩት ደግሞ አንድ የሜሶን አማራራ ባለ ነበር ስሙ አንዳርጋቸው አሰግድ የሚባል
እስከደደብ ይበራድ ረሲዶ በሜሶም ሲም ከህዋት ጋር የተጣራደረ ነበርና እና የኢትዮጵያን ፖለቲካ እስከዛ ድረስ የነበሩት ውጣ ውረዶች በሚሆን መንገድ አስቶ ነበር በሚሆን መንገድ እና በዛ የሆነ ነገር ህዋት ሲነካ ህዋት አባላሽብን ወይም ያደግ አባላሽብን ወደምሎ ዚሄድ አሁንም አቶ ስማት መልሶ ጮሁ እና እነዚህ እንትን ሲባል ሰውየውም ደግሞ የለም አቦይ ስማት እኔና አንተ በደደቢት በረሃ ነው ጨረስነው ልዩነታችን እዛ ነው ዘግተን የመጣ ነው አሁን ኢትዮጵያ የተለየች ሁኔታ ውስጥ ገብታለች እና የደደቢት ጭቅጭቃን እዚህ አታምጣው ብሎ ሲናገር ትዝ ይለኛል መጨረሻ ላይ ደግሞ አቶ ስባድ ናቸው የዘጉት ያን ስብሰባ ይህ እንግዲህ ምንድን ነው ዶክተር አብይ ስልጣን ላይ ወጥቶ ሁለት ወር ሶስት ወር አልሆነ ጉልበት ነበረው ህወሓት የዛን ጊዜ ያንን ጉልበት ይዞ የነበረው ስህተቶችን አርሞ ወደፊት ከመሄድ ይልቅ አሁን የዛ ስብሰባ የተወሰነ ነገር ወረቀትም ተጽፏል እንትን አድርጓል አቶ ስባድ አሁንም ተመለሱና ከዛ በኋላ አላገኘኋቸው የመጨረሻ እንትናችን ግንኙነታችን እሱ ነበር ስብሰባው 80% ቶታሊ ዲዛስተርስ ነበረ ብሎ ተናገሩ ስብሰባው ስለ ኢህአዴግ እንጂ ስለ ሀገር አላወራን ማለት ነገር ኢህአዴግ ግድ ግን ወሳኝ የፖለቲካ ሚና ይጫወት የነበረ ድርጅት ስለሆነ ሁሉም የግዱ ነው ያነሳል ያንን ለምን ተነሳ ወደሚለው ነው ሄዶት እሳቸው እቺ እስከዛ ድረስ ቅድም እናልኩኝ ለሶስተኛ ጊዜ ለህወሓት ሞዴል ለኢህአዴግ የተሰጠው ታሪካዊ እድል ተበላሸ ህወሓት በዛ ሰዓት ያው የተጣሉት አንድ እንትን ላይም ገልጸው ነበር ሁለት ኢህአዴጎች ናቸው የተጣሉት ብለው ነበር እኔም በዛ አምናለሁ ነገር ግን ልክ ጠቅላይ ሚኒስትሩ ወይ የለውጡ የሚባለው መንግስት ወደ ስልጣን ሲመጣ ካመጣጡ ጀምሮ የትግራይ ህዝብን ተኮር ያደረገ የጥላቻ ንግግሮች ይነገሩ ነበረ ለምሳሌ ስልጣን ላይ በወጣ በመንግስቱ የትግራይ ልጆች መታሰር ጀመሩ ሜቴክ እንደምሳሌ መውሰድ እንችላለን ባለስልጣናት የትኛው ባለስልጣን ነው ለምሳሌ ጡረታ ሲወጣ በይፋ የሚነገረው እና አቦይ ስብሃትን እና አቶ በረከት ስምኦንን አባረር ያለው ብሎ በይፋ በቴሌቪዥን ነበር ሲነገር የነበረው የቀንጅቦች እየተባለ በአደባባይ ነበር ሲነገር የነበረው እና እንደውም ብዙ ፖለቲከኞች የለውጡ መንግስት ህወሓትን እንድትደራደር እድል ሁሉ አልሰጧትም ነው የሚሉት እሱ ላይ ነው እንግዲህ ችግሩ ህወሓት ጉልበት በነበረው ጊዜ ለራሱ እድሉን አበላሸው ጉልበት በነበረው ጊዜ እና አብይ እኮ የህወሓት ምንድን ናቸው ትክክል እነሱ ናቸው ያፈሯቸው ህወሓት ያንን እስከዛ ድረስ አሁን አቶ ስባት ያንን ስብሰባ መዝጋት እስኪችሉ ኢትዮጵያ መንግስት ባለስልጣን ሆኖ ነው ያንን ስብሰባ የመዝጋ ንግግር ያደረጉት እስከዛ ድረስ እንዳውም እስከተወሰነ ድረስ ህወሓት የበላይነት ነበረው በዛ የበላይነቱ ለውጡን የተሻለ ሁሉን አቀፍ የሆነ ለውጥ እንትን ከማድረግ ልቅ ያሳደግኳቸው ልጆች ይሻላሉ ብሎ በመጀመሪያ ደረጃ ስህተት ሰራ። ያ ታሪካዊ ስህተት ምንድን ነው ያደረገው? ህወሓትም አላተረፈበትም፣ ሁላችንም አላተረፍንበትም። ይሄው አሁን የገባንበት ምስቅልቅል የፖለቲካ ውስጥ የገባ ነው። በዛ ነው እኔ ምንድን ነው ህወሓት የፖለቲካ በላይነት የመወሰን ሚና አቅጣጫ የማስያዝ ሚና ችግሮችን ለመፍታት ሚና የነበረው ጊዜ እድሉን አበላሸው። ለዚህ እኮ ነው 1983 ስለ ሁሉም ነገር ኢትዮጵያ ፖለቲካ ውስጥ ለመወሰን እድል ነበረው። እውነትም ወስነዋል። እና ኢህአፓ እነ ሜሶ እነ ምናምን ጦር እንኳን ሳይኖራቸው ብዙ ጦርነቶች ናቸው ብሎ ከልክሏል። ከዛ በኋላ ግን ኢትዮጵያን በሚሆን መንገድ መምራት አልቻለም። የአንድ ፓርቲ የበላይነት ለማንገስ መሞከሩ እንዳውም ከአቶ በረከት ጋር ብዙ ጊዜ ተከራክረንበታል። የሁላችንም ዋስትና ዲሞክራሲ ነው። የሁላችንም ተው ይህንን ጫወታችሁን አትግፉበት ብዬ ብዙ ጊዜ እንደተናገርኩት ችግሩ እዛ ላይ ነው። ጉልበት በነበረች ጊዜ ችግሮችን ለመፍታት የተሻለ አቅጣጫ ማስያዝ ካልሻልሽ፣ ጉልበት ባጣሽ ጊዜ ሌላው እኮ ጫወታውን ይዞት ሄደዋል። ካመለጠው በኋላ አንቺ የምትነግረኝ ህወሓት ተዳክቦ ህወሓት ወደ መቀሌ ሽሽት ሲጀምር ነው አንቺ የምትይው። ከዛ በፊት ግን የኢትዮጵያን ፖለቲካ አቅጣጫ ለማስያዝ የ27 ዓመታት እድሉ ነበረው። በተለይም ሶስቱ ጊዜ ትላልቅ ያመለጡን እድሎች ነበሩ ያን ለማስተካከል።
ከዛ ለማስተካከል ባለመቻሉ ምን ውስጥ ነው የገባ ነው ይሄው ዛሬ ለበቃንበት አጠቃላይ ቀውስ ምናልባትም ይበለጠ ጥፋት ይበለጠ ህይወት መጥፋት ይበለጠ ልቀት ይበለጠ ስደት ይበለጠ አጠቃላይ ቀውስ ውስጥ የገባ ነው በዛ ነው ስለዚህ ሶስቱ ድሎችን እንዲያመልጡን በማድረግ ህዋት ያንን ተጫውቷል ከዛ በኋላ በአዲሱ ጠቅላይ ሚኒስትርና ብልጽግና መጣ አዲሱ ጠቅላይ ሚኒስትርና ብልጽግና ሞክሬ ነበር እኔ ባለኛቄ አንድ ሁለት ሶስት ጊዜም ብቻ ከዛ በላይ ባቀረብኳቸው ወረቀቶችም ወደ መጀመር አካባቢ ዳም ፊዚካሊሽ ጠቅላይ ሚኒስትሩ በነበረበት ስብሰባ ሁሉ አስረግጬ ሁለት ሶስት ነገሮችን ተናግሬ ነበር አንድ በኢህአዴግ ዘመን በደርግ ዘመን በሚ ዘመን የተሰሩ ስህተቶች እነዚህ ናቸው እነዚህ ስህተቶች በሚታረሙበት መንገድ የፖለቲካው መምራቱ ይመረጣል የሚል ነው ሁለተኛ ደግሞ ትዝለኛል walk your talk እንዳውም በእንግሊዘኛ ነው ትዝለኛል walk your talk የምትናገራቸው ነገሮችን በስራ ላይ ማዋል ካልቻልክ ይጎዳሃል በያስረግጬ የምትናገራቸው ነገሮችን ስራ ላይ አይውልም ዳም የበለጠ ደሞ ትዘምለኝ እናንተን ያለው አንተ ነብይ ዛን ጊዜ በተለይ አንደ ከበጅ ነብይ ብሎ መሬት ተንቀሳቅሶ ነበር ነብይ የሚልሁን ብቻ ሳይሆን ባንቴ ላይ ሪዘርቬሽን ባንቴ ላይ ትርታሪ ያላቾ ያግቱ ልጆች እንደ ጠቅላይ ሚኒስተር አስተናግድ አንቴ ላይ ሪዘርቬሽን አንቴ ላይ ትርታሪም ያላቾን ጭምር ኡኩልን ታስተናግድ አንተ ነብይ ብቻ የሚሉትን ሳይሆን የሚለውን እንት ነበረው ዋል እንግዲህ ጠቅላይ ሚኒስትሩ ያጀባቸው ሰዎች ያው ሁላችንም እንላቃቸው ናቸው ይዟቸው ሄዱ ዛሬ ለተረስሊበት ደሞ እሱ አበቃል ዋና ጉዳይ እኮ የትግራይ ጦርነት አሁን ያለው አማራ ጦርነት ለአምስት አመታት ሲካሄድ የነበረው የኦሮሞ አካባቢ ያለው ጦርነት ይሄ ሁሉ ምንድነው ዲሞክራሲያዊ ሽግግር ያለመሳካት ነው ለምንም ታምር የለው አሁንም ቢሆን ያንን ለመለወጥ ካልተቻለ በስተቀር የትም የምንሄድ አይመስለኝም መልካም እንግዲህ ቀደምም ያነሱልኝ ነበርና አሁን በሀገሪቱ በሁሉም አቅጣጫዎች አማራ ክልል ጠቅሰውልኛል ኦሮሚያም አካባቢ በትግራይም ያለው ነገር ይታወቃል ምንም እንኳን የሰላም ስምምነት ቢባል አሁንም የተወሰኑ አካባቢዎች ላይ ቶክስ ቆሟል እንጂ ሙሉ በሙሉ ሰላም አልሆነምና ሀገሪቱ እንደዚህ በሁሉም አቅጣጫ ልትታመስ የቻለችው እንደ ምክንያትም ያነሱት ነገር ምንድነው ይላል ያው ከንጉሱ ጀምሮ ቀደም እንዳልኩኝ ፖለቲካጭ ማሰልጣን አልተቻለ በኢትዮጵያ ታሪክ እንግዲህ የሚታወቀው ስልጣን ላይ የሚያወጣ ጉልበተኛ ነው ሌላ ጉልበተኛ ደግሞ ከስልጣን እስኪያወርድ ድረስ እሱ እዛ ይቆያል በሌላ ጉልበተኛ ተገዶ እስኪወርድ ድረስ ፖለቲካጭ ማሰልጣን ባለመቻሉና ፖለቲካዊ መፍትሄ ለፖለቲካ ችግሮች ፖለቲካ መፍትሄ ከመፈለግ ይልቅ ጉልበት ስላለኝ ብቻ የጠመንጃ መፍትሄ እየሰጠን ሄደ ህን ዛሬም ያ ነው የትግራይ አካባቢ ተፈጠረውን እንትን በጠመንጃ ካልፈታው እና ስለዚህ ምንድነው ለስልጣን የኢትዮጵያ ኤሊት የምንለው ሊቃን የሚባሉት በተለይም ስልጣን የያዙ ድል የገጠማቸው ለስልጣን ባላቸው ጉጉት ያልተገደበ እንደዛ ነው ምሎኔ ያልተገደበ የስልጣን ጉጉትና ፍላጎት ያ ስልጣንን ጨምድዶ ለመያዝ በሚያደርጉት ጉጉትና ፍላጎት ለዚህ ችግር ያበቁን ይመስለኛል አሁን እንግዲህ የሀገሪቱ ቀውስ ሲነሳ ብዙ ጊዜ የትግራይ ጉዳይ የትግራይ ጦርነት ተያይዞ ይነሳልና ቀደምም ገልጸውልኛል በትግራይ በነበረው ጦርነት ፓርቲያቹ ኦፌኮ ተደጋጋሚ መግለጫዎችን ያወጡ ነበር የተለያዩ ፖለቲከኞችም ይወጡ በዛ አካባቢ እየተደረገ ያለው ጦርነት ንጹሃንን ታርጌት ያደረገና መቆም እንዳለበት እንደውም ገልጸውልኛል የህወሓት አፍቃሪ እስከመባል ድረስ ደርሳችሁ ነበር ያንን ጦርነት በማውገዛችሁና ፕሮፌሰር መራራ ስቴት ትግራይ ጦርነት ሲባል ምን ትዝ ይሎታል እንዴት ይገልጹታል ትግራይ እንት ያገርም ታሪካዊ ስህተት ነው የኢትዮጵያ ፖለቲካ ችግር አልፈታም ተጨማሪ ፖለቲካ ችግሮችን ፈጥሮ ሄደ እንጂ ትግራይ መሆን ያጠቃላይ ኢትዮጵያ ውስጥ ያለው መሰረታዊ ችግር የፖለቲካ ችግር ነው። የፖለቲካ ችግር በድርድር በመነጋገር በመደራደር ከመፍታት ይልቅ የትግራይ ጦርነት ከህዝብ እልቂት በስተቀር እልቂቱ ደግሞ ትርጉም የሌለው እልቂት በስተቀር ያመጣ ውጤት የለም። ከዛ በኋላ ሲሳሳሙ አይተናል አይደል? ከዛ በኋላ ያ ሁሉ እርቅ ካለ ነገ የሚኖር ከሆነ ለምን እነዛ እልቂቶች ተከተሉ? ለምን መጡ? ያ ሁሉ ከዛ በኋላ የተፈጠረው
በመጀመሪያውኑ እንደዛ ማድረግ አይቻልም ወይ? አዎ መጀመሪያ መደራደር አይቻልም ወይ? ማስተካከል አይቻልም ወይ? ከዛ በኋላ የተፈጠረ አዲሱ ፍቅር ያ ሁሉ የስብልክት ከመደረጉ በፊት ቢኖር ኖሮ ሁላችንም አጣቃላህ ገብቻ የታሪክ ቁስልም ሳይጨመርበት የተሻለ እድል ይገጥማት ነበር። ፍቅር ግን አለ አሁን እነት እንደ ፕሮፌሰር አንይ አሁን መሪዎቹ ሲሳሳሙ ወይ ሰላም ሲባባሉ በቴሌቪዥን ከመአይት በዘለለ በትክክል ህዝቡን እየጠቀመ ሀገሪቷን እየጠቀመ የሰላም ስምምነት ተፈርሟል ብለው ያምናሉ? ያ የነበረው እልቂት መቆሙ እንደግፈናል። እሱ አንድ ነገር ይያ እልቂቱ መቆሙ እነት ያለው ነው ፍቅር በብዛት እሱም ሊሆን ያ ይመስለኛል። ዋና ጉዳይ ግን ከዛ ጦርነቱ ከዛ እልቂት ተምሮ በፍጥነት ወደ ሁሉ ነቀፍ የሆነ ድርድር ሀገሪቷን ወደ መለወጥ ድርድር የሀገሪቷን ፖለቲካ ወደ ማስተካከሉ አልተከደ። ስለዚህ ምንድነው እዛ ትግራይ ያለ የትግራይ ህዝብ አጠቃላይ ጦርነቱ መቆሙ አንድ ነገር ነው። ግን ከዛ በኋላ የሚመጣው ረሃብ ከዛ በኋላ የተፈራቀሉት የመመለሱ ሁኔታ ከዛ በኋላ ሌሎችን ትሎቹ ለማስተካከል ከልብ ከመስራት ይልቅ የመጓታት ፖለቲካ ገመድ ጉተታ ውስጥ የተገባ ይመስለኛል። ምናልባትም እንግዲህ ከውጭ ሆነ እንደምንሰማው የተወሰነው የትግራይ ህልም ከልብ ያንን እንትን አልተቀበለም። የኢትዮጵያ መንግስትም በፈረንጆች ግፊት የገባበት ይመስለኛል። እሱም ከልብ ህዋት የሚባለውን ሙሉ በሙሉ ካላጠፋ ወደሚለው ነው የሄደው። እንደሚታወቀው ኤርትራም ያልተስማማችበት ምናልባት የአማራ ሊቃልም ብዙ ቦታ በጦርነቱ ሲሳተፉት ያልተዋጠላቸው እቺ ህዋት የህሉናው የመቀጠሉ ጥያቄ ነው። ህዋት ህሉናን የመቀጠሉን እንደ ትልቅ ነገር ወስዶታል። የኢትዮጵያ መንግስት ደግሞ ያ ጦርነት ቆሞ የፈረንጆች እርዳታ ማግኘቱን እንደ ትልቅ ነገር ወስዶታል። ግን በሐቅ አሁንም ቢሆን በፍጥነት ፖለቲካችን የማስተካከል ሁኔታ ውስጥ አልገባል። ስለዚህ ምንድነው ተፈጠረው በየቦታው ትግራይ ውስጥ ያሉት ችግሮች እንዳሉ ሆኖ ሌሎች ችግሮችም እየተፈጠሩ የነበሩትም እየተባባሱ ኦሮሚያ ውስጥ ለምሳሌ የነበረው እየተባባሰ አማራ አካባቢ የነበሩ እንደም አዲስ ጦርነት እነዚህ ያን ነገሮች ወደዛ ነው ሄዱት። አሁንም ቢሆን በፍጥነት አንድ ስምምነቱ ስራ ላይ የማዋሉ ጥያቄ፣ ሁለት ደግሞ በፍጥነት አጠቃላይ ሀገሪቷን ፖለቲካ የማስተካከል ሁኔታ ውስጥ መግባት አለባቸው። ትግራይ ብቻ የዲሞክራሲ ደሴት ልትሆን አትችልም። የትም አንድ የኢትዮጵያ ክፍል ራሱ ደሴት ሆኖ ሰላም አግኝቶ ዲሞክራሲያዊ ስርዓትና አስተዳደር አግኝቶ ደሴት ሆኖ መኖር አይችልም። የተያዙ ናቸው ችግሮቹ። በኢህአዴግ ውስጥ የነበረው ችግር ወደ ትግራይ ጦርነት ወሰደ። ያ ጦርነት ደግሞ ሙሉ በሙሉ በሚሆን ነገር ሳይቆም ኦሮሚያ አካባቢ ያለው እየሰፋ ሄደ። አማራ አካባቢ ያለው ደግሞ አዲስ ሰፊ ጦርነት ተፈጠረ። ምናልባትም አሁንም ቢሆን ብንገፋበት ምናልባት ኢትዮጵያን እንደምናቃት የሚያበቃት ካልሆነ በስተቀር ይሄ ፖለቲካችን የማሰልጠኑ የማስተካከሉ ህዝብ መብትን የማከበሩ የማስከበሩ ሀቀኛ የሆነ ድርድርና ከሀቀኛ ድርጅት ደግሞ የኢትዮጵያ ህዝብ መንግስቴ ነው ብሎ የሚያምኑበት መንግስት በኢትዮጵያ ምድር መፍጠር እስካልተቻለ ድረስ አሁንም ቢሆን የትግራይም ዘላቂ ሰላም ውስጥ ይገባል የሚል ግምት የለኝም። አማራና ኦሮሚያ አካባቢ ያለውም ችግሮች እየሰፉ ይሄዳሉ። እነዚህ እየሰፉ የሚሄዱ ችግሮች ደግሞ ምናልባት ኢትዮጵያ እንደ ሀገርም ሊያበቃት ይችላል። አዎ፣ በተለይ በፕሪቶሪያ የተደረገ የሰላም ስምምነት በትክክል የሚተገበር ከሆነ ለሌሎች አካባቢዎችም ተስፋ ይሰጣ ነበረ። ምክንያቱም ህገ መንግስቱ ይከበር የሚል አንቀጽ ስለነበረበት ከስምምነቱ ላይ እና ከዚሁ ላይ ሳንወጣ ስምምነቱ እንደዚህ አይነት ፈተና ይገጥመዋል ብለው አስበው ነበር ወይ? በተለይ አሁን እኔ ናርሶ እዚህ ቆይታ በምናደርግበት ሰዓት በትግራይ አሁንም የኤርትራ ወታደሮች አሉ፣ አሁንም ንጹሐንን እየገደሉ ነው ያሉ። የትግራይ መሬቶች አሁንም በወረራ ተይዟል። ስምምነቱ አሁን ከስምምነቱ ውስጥ አንዱ
ከኢትዮጵያ መከላከያ ሰራዊት ውጪ ያሉ ወራሪ ኃይሎች የኤርትራ ሰራዊትንም ጨምሮ እንዲወጡ ቢደነግግም ስምምነቱ አንድ አመት አስቆጥሯል እስካሁን ድረስ አልወጣም። ቀደም እንዳሉኝ ቶክስ ቆሟል የተወሰኑ አካባቢዎች ላይ ነገር ግን በወራራ በተያዙት አካባቢዎች ላይ አሁንም የህዝቡ ስቃይ እየቀጠለ ነው ያለውና በዚሁ የሚቀጥል ከሆነ ምን አይነት ስጋት ይታየታል? ዋናው ነገር ይሄ ጦርነቱን የማቆሙ ነው እንጂ ስምምነቱ እነስካየው ድረስ ፖለቲካዊ መፍትሄ ምንድነው? መሬት ላይ በለውጥ ያለባቸው የፖለቲካ ሁኔታዎች ምንድናቸው? ጦርነቱስ የጦርነቱ መንስኤ ምን ነበር? የሚለው ነገር ላይ ብዙ ያሰቡበትና እንትን ያደረጉት አልመሰለኝም። ፈረንጆች ገፍተዋል ሁለቱንም። ስለዚህ ጦርነቱ ወደ ማቆም ቶክሱን ጥይቱ ወደ ማቆሙ ነው እንጂ ጥይቱን ያስከተሉ ነገሮች መሰረታዊ የፖለቲካ ችግሮች ምንድናቸው? ቀደም እንዳልኩኝ ኢትዮጵያ ላለፉት 50 ዓመታት ከአንድ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ስትሸጋገር የኖረችው ዲሞክራሲያዊ አልባ የሆነ አስተዳደር ስላለን ነው። በዲሞክራሲያዊ መርሆች የማይመሩ መንግስታት ከስልጣን ውጪ ሌሎች ነገሮችን አስፍቶ ለማየት ፖለቲካችን ቀደም ደጋግመ እንዳልኩን በሰለጠነ ዓለም አይን ከማየት ልክ ስልጣን ወይም ሞት የሚለውን በበላይነት ስለገፉበት ቀደም እንዳልኩን ጦርነቱ የማቆም ነው ሲምነታቸው እንጂ ከዛ ያለፈ መሰረታዊ የሆኑ የፖለቲካ ችግሮችን የመፍታቱ ላይ ለምሳሌ ነፃና ፍትሃዊ ምርጫ መቼ እንዴት እናካሄዳለን? በትግራይ ብቻ አይደለም፣ በአጠቃላይ ኢትዮጵያም እኮ ነፃና ፍትሃዊ ምርጫ አልነበረም። ኦሮሚያ ለምሳሌ ምርጫ አልነበረም። ትግራይ ብቻ አይደለም፣ ሶማሌም አንድ ፓርቲ ብቻ ነው የተወዳደረው። እነዚህ ነገሮች አሁንም ቢሆን በፍጥነት መሰረታዊ የሆኑ የፖለቲካ ችግሮቻችን ወደዚህ የመሩንና ያመጡን መሰረታዊ ችግሮቻችንን ቁጭ ብለን ተነጋግረን ናክሰን አውጥተን ወደ ሀቀኛ ስምምነት ወሀቀኛ ድርድርና ወደ ሀቀኛ ስምምነት ካልን በስተቀር የኢትዮጵያ ቀውስ ይቀጥላል። እርሱ እንግዲህ ብዙ ጊዜ የሚታወቁት በተለይ ሀገራችን ላይ ለሚፈጠሩ የፖለቲካ ቀውሶች መፍትሄ በማበጀት ነው። ብዙ ጊዜ ደግሞ መፍትሄ ብለው የሚያስቀምጡት ነገር ብሔራዊ እርቅና መግባባት ነው። ከበፊትም ጀምሮ ሀገሪቷ ላይ በተለይ ደግሞ በዚህ 4-5 ዓመት ውስጥ ሀገሪቷ ላይ ሁሉን አቀፍ ሁሉን ያካተተ ብሔራዊ እርቅና መግባባት መደረግ አለበት እያሉ ነበረ። አሁንስ እድሉ አለ? አሁን በዛ ያምናሉ? ብሔራዊ እርቅና መግባባት ቢደረግ ሊታደገን ይችላል እንደ ሀገር? ሌላ ምርጫማ እኮ የሰለጠነው ዓለም እስካሁን ድረስ እንግዲህ የተሳካላቸው ሀገሮች የምትዩ የተሳካላቸው ሀገሮች በዚህ ውስጥ ያለፉ ናቸው። ተመሳሳይ ችግር ውስጥ የገቡት የተሳካላቸው ሀገሮች ይህንን በሀቅ በቁርጠኝነት ይህንን አሁን የምታነሽው ነገሮች ብሔራዊ እርቅም ሆነ መግባባትን ስለተከተሉ በሀቅም ስራ ላይ ስላዋሉ ይህን ውጭ ገብተናል። ለምሳሌ ከሶስት ሳምንትም አልሆነ ከደቡብ አፍሪካ የመጣ ነው። አንድ ሳምንት 12 የፖለቲካ ፓርቲዎች ገዢው ፓርቲን ጨምሮ ደቡብ አፍሪካ ነበር እና መሰረታዊ ነገር ከዛ ተምራለሁ የሚባለው የሚለው ለምሳሌ እኔ ሁለት ሶስት ነገሮች፣ አንዱ ሀቀኛ የፖለቲካ ድርድር ሀቀኛ አስፈላጊ ፈረንጆች አግሪጌሽን ኦፍ ኢንትረስት የሚሉት አለ። ሁሉም የፖለቲካ ፍላጎችን የማቻቻል አንቺም ፍላጎት አለሽ እኔም አለ ከመጠፋፋት ይልቅ ተደራድሮ ሁሉም የድርሻውን ለመውሰድ የሚችልበት ሰጥቶ የመቀበል ፖለቲካ ስራ ላይ ለማዋል የሚችሉባቸው ነገሮች እስከሌሉ ድረስ የትም መድረስ እንደማይቻል እሱ ለምሳሌ በደንብ ነው። ለምሳሌ የዘረኛው የደቡብ አፍሪካ የነጭ መንግስት ወይም የዛን ጊዜ የነበረው የአፓርታይድን ይመራ የነበረው በየትኛው ሚዛንና ሁኔታ ኤንሲ እንደሚያሸንፈው ያውቃል። ግን ከኤንሲ ጋር ተደራድሮ ኢኮኖሚና ሌሎች ነገሮችን የመኖር ነጮች በደቡብ አፍሪካ የመኖር መብታቸውን የኢኮኖሚን ትላቸውን ይዘው የመኖር መብታቸው እና አንዳንድ ነገሮችን ተደራድሮ ፖለቲካው ግን ጥቁሮች እንደሚያሸንፉ 100% እርግጠኛ ሆነ። 99% አይደለም እንደ
ያደግሙን እንደ ብልጽግና ምርጫ መቶ በመቶ እርግጠኛ ሆኖ ነው ዛ ምርጫ ውስጥ የገቡት ናይት ደሞ እት ሽንፈቱም ሲመጣ በጸጋ የተቀበሉት እንዲህ አይነት ነገር የፖለቲካ ቁርጠኝነት ነው ከኢትዮጵያ መሪዎች የሚፈልገው ትግራይ ውስጥ ያሉትንም ይሁን 4 ኪሎ ያሉትንም ይሁን ሁሉም የኢትዮጵያ መሪዎች በቁርጠኝነት ችግሮችን ለመፍታት ቁጭ ብሎ ደሞ ጊዜ ወስዶ ተነጋግሮ ተደራድሮ መገዳደልን አቆሞ ወደዛ ሀገሪቷና ህዝቦቿን የመምራት እድል መኖር የለበት አንዱ ሱ ነው የተማርነው ሌላ ነገር ደሞ በነጉ ሰለስላሴ ጊዜ ስንት ጊዜ እናከል ጊዜ ታሰርኩ መሰለሽ አንድ ቀን ነው እንዳው አንድ ቀን አይበለም 4 ሰዓት ታሰርኩ 12 ሰዓት ተፈታው በደርግ ጊዜ ሁለት ጊዜ ነው ወደ 7 አመት ታሰርኩ በደርግ ጊዜም አንድ አመት ከሁለት ወር ነው እንደዚህ ነው ታሰርኩኝ እና መንዴላ የታሰሩበት እስር ቤት እጄ ሳይ ይህን በሃያኛው ክፍለ ዘመን እነ መንዴላ የታሰሩበት ሁኔታ ከኛ በጣም ይሻላል ከኢትዮጵያ እስር ቤቶች የደርግን አለም በቃኝ አይቻለሁ የኢህአዴግን ማዕከላዊ አይቻለሁ ሙዚየም ይሆናል ተብሎ ነበር ሙዚየም ይሆናል አይመስለኝም አሁንም ያ በረጋራችን ላይ ምልክ ቤተ መንግስትም አንድ ሁለት ሳምንት ታስራሉ በደርግ ጊዜ አሁን ያው ቤተ መንግስት የሚባለው የዛን ጊዜ እና ከዛ በኋላ የቃሊቲ ትንሽ ይሻለኛል ስለዚህ ከኢትዮጵያ እስር ቤቶች የደቡብ አፍሪካ እስር ቤቶች እንደሚሻሉ በአይኔ ነው ያየሁት ከኔ ጋር ብዙ ሰዎች ነበሩ በአይኔ አይቻለሁ አንዱ እሱ ነው የሰላጣ ያለም ሌላው ቢቀር እስረኛው እንኳን እንዴት አያያዙ ትንሽም ቢሆን ከኛ በተወሰነ ሁኔታ እንደሚሻል እንትን ለማየት ይችላሉ በኢትዮጵያ የፖለቲካ እስረኛዎች በቃ ጠላት ነው መጥፋት ያለበት ጠላት ነው የምንድን ነው በምርመራው ድብደባው ማኩላሸቱ እንትን ማድረጉ በኢትዮጵያ ምድር እኮ ያልተሰራ እንትን እኮ ነገር የለም በኢትዮጵያ ምድር ያልተሰራ ምንም ያልተሰራ ወንጀል እኮ የለም እና ያንን ማየት ይያሉ ማለት ነው ስለዚህ ምንድን ነው ምንም ያክል ጊዜ ይፈጅ ምን ብሔራዊ እርቅ አስፈላጊ ነው ሶስተኛው ለሌሽ የነበረው ብሔራዊ እርቃችን ወይም ብሔራዊ መግባባት ብለን ስንት ጊዜ መግባባት ጥሪ ያቀርቡ ነበር ተስናደር ቆይቶ አሁን መንግስት ቀማንና የራሱን ብሔራዊ መግባባት አለና ጠልፎ ሄደ ከመሬት መነሳት ያልቻለ የሁሉም በሚሊዮን የሚቆጠር ህዝብ ያለቀ ጦርነት እንኳን አቆሙና ተደራደሩ ማለት ያልቻለ ተቋም ፈጥሮ ቁጫል ፕሮባብሊ ለከፈረንጆች ገንዘብ ለማግኘት ሊሆን ይችላል ከዛ ውጪ ግን ይሄ ብሔራዊ መግባባት ኮሚሽን የሚባል በመንግስት እንትን ቁጭ ተቋቁሞ በሚሊዮኖች የሚቆጠር በመቶ ሺዎች አይደል በሚሊዮኖች የሚቆጠር ህዝብ ያለቀ መሬት ላይ ወርዶ ምንም የተሰራ አይደል አብዛኛው ኢትዮጵያ ጦርነቱ ቀጥሏል አብዛኛው ኢትዮጵያ ለምሳሌ ትናንት ሁሉ መግለጫ ሲያወጡ ነበር ትግራይና አማራ አካባቢ እንትን ማድረግ አልቻልንም ብሎ ነው መግለጫ የሚያወጣ እንዲህ አይነት ኮሚሽን ፈጥሮ ቁጭ አለ ዋናው ጉዳይ ግን ሀቀኛ ብሔራዊ እርቅ ሀቀኛ ብሔራዊ መግባባት እጅግ በጣም አስፈላጊ ቢሆኑ አዲስ ብሔራዊ ስምምነት ለኢትዮጵያ እጅግ በጣም አስፈላጊ ቢሆኑን የበለጠ ተራርተን ነው የመጣ ነው እና ሁለት ሳምንትም አይሞላንም ማለት ነው በዚህ ፈረንጆቹ በዚህ ወር መጨረሻ ነበር አሁን ባያዝ ነው ዲሴምበር መጀመሪያ ነበር ይሄን ነው የመጣ ነው ማን 6 ቀን እንትን ቆይተ ሌላ ምርጫ የለም መልካም እስቲ አሁን ደሞ ወደ ኋላ መለስ ስላርጉትና የፓርላማ አባል በነበሩበት ጊዜ ፕሮፌሰር መራራ በሚያደርጓቸው ንግግሮች ብዙ ሰዎች ያስታውሶታልና ደስ የሚል ክርክር ነበር በተለይ ነፍሳቸውን ይማርና አቶ መለስ ዜናዊ በሚገቡበት ጊዜና የርሶ ክርክር የብዙዎችን ጆሮ ሚስብ ነበር በተለይ የርሶ ንግግር ደግሞ የሚያደርጓቸው ንግግሮች ደግሞ ድፍረትም የተሞላባቸው ንግግሮች ነበሩና ሁሉም ሰው በጉጉት ነበር የሚጠብቀው እስቲ እርሱን ጊዜ ያስታውሱኝ እኔ ብቻ ዛሎን አንዳንድ ጊዜ አልፎ አልፎ ቲክቶክ የሚሉት አጫጭር እንትኖች አሉ አይደል አልፎ ለኔም የመጡ አንዳንድ ጊዜ አያለሁ አንዳንድ ጊዜ ሰማለሁ በኢትዮጵያ ታሪክ ውስጥ
مرچا كرچا سايون مرچا يمي مسيل كرچا يتشالة ينبرو يزتنا سباتو مرچان ولا ثبلا شنجي اندزا منوجن فالا ما يمي بال اندالة بتوسنة درجة ياساية أينتونة ثانبة معلم لايم سوست أينت فالا ما وتشالو سوست أينت فالا ما وتش عندنا جاو فالا ما جيو مالت سرطفس أمي ما كوتا تريب تروح جمي أو تانا تروح جس سرالاي ما ولا تشون دمو ما كوتا تريب ميتشل تروح جم أو تاتي ما شال ميتشام سايون ما كوتا تريب هجو تشو سرالاي ما ولا تشون ما كوتا تريب ميتشل فالا ما بارن سو ونتنيا يهزب إنترنت يهزب تاوكاي مي بالو فالا ما زون ولتنيا فالا ما دمو ترو ترو هجو تشيني أو تان لا يا حزب اسبو ترو ترو غوچن ياوتال ما اسفصمون لاي لاي گن ما قدر ايچي انتنو مالتين ترو ترو غوچي ما وتا تچلال گن افصازاباچو ما قدر ايچي سوسنيا اينت پارلاما توكن شوپ يمنلو نو يا توچاچو هو چواتا سميتو انتن ارگو من ارگو يهدال የኛ አንትን ወደዛ የተቀረበ ነው እዛን ጊዜ ማጫጫው እንችል ነበር ቢያስ ቢያስ ጠቅላይ ሚኒስተሩን ማናደን እንትን አርገ ምን ብለን ለምሳሌ ትዝለኛል የሚበላውን ያጣ ህዝብ መሪዎቹን ይበላል ብዬ ምን አክል አቶ መለስ እንደተናደደብኝ ግልጽ ነው እንዲያ ነገር ደረጃ ወደ ቶኪንግ ሾፕ ወደ ቢያስ ቢያስ ፓርላማ የህዝብ ቢሶት ማጫጫውሃ የህዝብ ቢሶት ሌላው ቢቀ ጥሩ ህግ ማውጣት ባይችል ስራስፈዛው መቆጣጠር ባይችል ግን ሶስተኛውን የህዝብ ቢሶት ማጫጫው የሚመስል ነገር ነበር ይዛል ሶስተኛው ነበር ነው የሚሉት አይደለ ያኔ ወደዛ የተጠጋነ እንዳው ሙሉ በሙሉ ሶስተኛ ይዛን ግዜ ሙሉ በሙሉ ሶስተኛ አይደለም ግን ቢያንስ ቢያንስ አሁን ከአሁኑ ጋር ሲተወራድሩ አሁን እኮ የፓርላማንት ደለው አሁን ማጫጫውም አይቻለ በትክክል ላይ ቢቀር ማጫጫው እንኳን በፍቃድ ነው በፍቃድም አንዳንድ ጊዜ አይቻለሁ ስለዚህ ፓርላማ አይነት ቅርጽና እንትን የለውም ማለት ዞሮ ዞሮ ያንድ ፓርቲ ፓርላማ ነው ጠቅላይ ሚኒስትሩ በፈለገ መንገድ ተዘጋጅቶ የሚመልሰው አይነት መልስ ይሁንና ነገር ፓርላማ የሚያሰኝ ቅርጽ ከኢህአዴግ ፓርላማ እንኳን ነው ኢህአዴግም ከዛ ተናዶ አቶ መለስ ወደ ትለውጧል ወደ 99 በመቶ ወደ 90 ምናምን በመቶ ለውጧል እንዳም አንዱ እድል ያንን 97 የተፈጠረው የዲሞክራሲ ጭላንጭልና አግዳጫ ከቅርጫ የተሻለ ምርጫ እንደገና ማበላሽቱ ነው ኢህአዴግንም ህዋትንም ኢህአዴግንም ለዚህ እንትን ያበቃው ከቶኪንግ ሾፕ ከምንለው ከጮኸት የህዝብ ቢሶት እንኳን ማሰማያ ቦታ መሆን አልቻለም ፓርላማ እሱ ነው የሚያስደንቀኝ አንድ መድረክ ላይ ይመስለኛል ከምርጫ ማግስት መሰለኝ አቶ በረከት ስምኦን በተገኙበት መድረክ ላይ ኢህአዲግ ሙሉ ለሙሉ አሸንፈ ያለው ብለዋል ነገር ግን ህዝቡ ድንጋይ እየወረወረ ያለው እኮ እናንተ ላይ ነው እንጂ እኛ ላይ አይደለም ስለዚህ ተሸንፋቸዋል ህዝቡ መሰረታዊ ለውጥ ይፈልጋል ውረዱ ብለዋል በአደባባይ እንደው አንድ ንግግርም ጣል አድርገው ነበር ኢህአዲግ ጠመንጃውን አስቀምጦ ምርጫ ቦርድን ነጻ አድርጎ ተወዳድሮ ካሸነፈ 100 አመት ይግዛላለው ብለው በድፍረት ነበር የተናገሩ ትንሽ ለማስተካከል ኢህአዴግ ሁለት ምርኩዞች አሉት በምርጫን በሚመለከት አንዱ ጠመንጃው ነው ሁለተኛው ምርጫ ቦርድ ነው ሁለቱን ምርኩዛቹን አስቀምጦና አሸንፉ ሁለቱን ምርኩዞችን አስቀምጣችሁ ካሸነፋችሁ ነይ በግል እስከ 100 አመት እናንተ 30 ነው የምትሉት እስከ 100 አመት እንድትገዙ ይፈርምላችኋለሁ የሚል አይነት እንትን ነበር አሸንፈን ነው እንትን አርገን ነው ምናምን የሚባለው የኢትዮጵያ ምርጫ እንግዲህ በታሪኩ ድሮቲዝም ብለኝ ያነበብኩት የጆሴፍ ስታሊን የሚባለው የራሽያ ዲክቴተር የራሽያ ህዝብ ምን ይላል መሰለሽ እናንተ ትመርጣላችሁ እኛ እንቆጥራለን እናንተ ትመርጣላችሁ እኛ እንቆጥራለን በኢህአዴግም ሆነ በተለይም ከኢህአዴግ በኋላ ብልጽግና መጥቶ አላሻሻለም የኢትዮጵያ ምርጫ ከዛ በታች ነው ድምጽ መስጠት እንኳን ህዝብ የተከለከለበት እንትን ነው ማለት ነው አሁን ኦሮሚያ ባለፈው ጊዜ የሀገሪቱ ትልቁ ክፍል ኢህአዴግ ደጋፊ ማን ነው የብልጽግና ደጋፊዎች እንኳን አልተወዳደሩበትም
ብቻው ነው ምልጽግና ከራሱ ጋር ተወዳድሮ አሸነፍኩ ያለው ሶማሊያ ከክልል የሚባለው ምንዛ ነው ትግራይ ከጫዋታ ውስጥ መጀመሪያው ነው ያጣ ስለዚህ አብዛኛው 50 በመቶ በላይ እኮ አብዛኛው ኢትዮጵያ ህዝብ እኮ ምርጫ ውስጥ አልተሳተፈ ባለፈው ጊዜ እና ያንን በዛ መልክ ይበላ በትክክል ቢቀመጥሩ ነፃና ፍትሃዊ ምርጫ በኢትዮጵያ ያለማስቻሉ ይሄን ሁሉ ዋጋ ውድ ዋጋ ያስከፍልን ልክ ያደግም ምርጫ አሸነፍኩ ያለ ያ ሁሉ ልቀት ውስጥ እንደገባ ቀውስ ውስጥ እንደገባ ብልጽግና ያንን ሁሉ ምርጫ አሸነፍኩ ምን አደረኩ ብሎ ያወራ አሁን የገባንበት ልቀት አጠቃላይ ሀገሪቱ ውስጥ እንድንገባ ተደርጓል ምን ደርሰው ባል የሚባለው ነገር የመጨረሻ ላይ መታሰረ ያው መጨረሻ ላይ ከንግግር ጋር በተያያዘ ማለት ወይ ከፓርላማው ሲወጣ እሱ ዞሮ ዞሮ በዛም በዚህም በተዛዋሪ ይመጣል ግን አሁንም የሚሰሩበት ያ ይመስለኛል ብዙዎች የኢህአዴግ ልጆች ስለሆኑ ማለት ነው በቀጥታ ሳይሆን በተዛዋሪ ለምሳሌ እኔም በቀጥታ ብዙም ባይባል በቀጥታ አባሎቻችንን ለምሳሌ አባሎቻችንን የማሰር እስከ ግድያ ድረስ የማየድ ነበሩ አባሎቻችን መራራን በተወሰነ ደረጃ እንትን ብሎ እኔም አንድ የኔ ተማሪ የነበረ ስሙን መጥቀስ አልፈልግም መኪና ይሰብሮብኛል እኔ የምነዳው መኪና በሽጉጥ ነው በምናምን ከኋላው እንትን አሉትና ወጉት መስታወቱን ከዛ ብትንትን ወጣ መስታወቱን እንትን እንትን እንዳውም አተረፍኩኝ ከኔ ጋር ምሳ የሚበሉት አዋጡ በ700 ብር ነው ይመስለኛል ያሰራ ነው የተዋጣልኝ ግን 900 ብር ነበር 200 ብር አደረኩኝ እና እንዲህ ያን ነገሮች አሉ ሙሉ በሙሉ ምንም ነገር አልነበረም ሳይሆን ነበር በቀጣም በተዋሪ ግን ብዙ በኔ እዛ እንደዛ ማድረግ የሚጠቃው የሚከፍለው ተራውኛ አባላት ናቸው አሁንም ያ ነገር በነገራችን ላይ አለ የቀጠለው ወደሱም መለሳለሁ እንግዲህ የኦፌኮ ሊቀመንበር ነውትና እስቲ አሁን ያለው የፓርቲያችሁ እንቅስቃሴ ምን ይመስላል በተለይም ደግሞ ሶስት ቢሮዎችም ቻ ነው ይዘው የቀሩት እየተባለ በሰፊው እየተናፈሰ ነው ያለውና እስቲ እሷን ነገር ቢነግሩኝ ፓርቲያችሁ እንቅስቃሴ ያው ሊቀመንበርነት እንኳን ከዛም ይጨምራል ማድረክ የሚባልም የሶስት እና አራት ፓርቲዎችም አለቃ ነኝ ምንድን ግፍ እንትኑ አለ ምንድነው ተጽኖ አለ ምንም ጥያቄ አለ ዝም ብቻ ሳይሆን በምንንቀሳቀስባቸው አካባቢዎች በሙሉ ተጽኖ አለ ምንም ጥያቄ አለ ግን በዛ ተጽኖ ስርም ቢሆን በማይሆን ምርጫ ውስጥ ያለመሳተፋችንና ነፃ ሆነን በመሰለም መንገድ ለህዝባችን የመብት ትግል በመግፋታችን እንዳምኛ ይሻላል አትልሰው ታሰረብን እንኳን ቢል ሳይስቅብን ትናንት ለምሳሌ አንድ ፓርቲ እዚ የሆኑ አባለ ተመራጭ አባሎች ህገ መንግስታዊ እንትን ባልተከበረ ታሰረብን እንዲታሰረብን ወደ መንግስት የተጠቁት እንደዛ ሲጮህ ያለው እኛ ግን ቢያንስ ባመንበት መንገድና ደረጃ ይሄ የምትሉት ምርጫ አዋጣም ይሄ የምትሉት ብሔራዊ መግባባት የምትሉት ቀልድ ነው የኢትዮጵያ ህዝቦችን መሰረታዊ ችግሮች አይፈታም የኢትዮጵያ ህዝቦች የመብት ትግል ጥያቄን አይመልስም ብለን በመቆማችን ቢያንስ ሰፊ የህዝብ ድጋፍ ቪዥን ያለን ይመስለኛል ይህንን እነሱም ያውቃሉ እነሱም የሚያውቁ ይመስለኛል ወደ መንግስት የተጠጉ ፓርቲዎችም የበለጠ ዋጋ ከፍሏል የበለጠ ዋጋ በመከፋፈል ደረጃ አባሎቻቸውን በማጣት ደረጃ ህዝብ እንዳውም ገዢ ፓርቲ በሚቃወም ደረጃና ቋንቋ አልፎ ህዝብ ሲቃወማቸው ተስፋ ያደርጋቸው ይናያለን ተጽኖ አለ ምንም ጥያቄ የለም ከ200 ለምሳሌ ከምርጫ በፊት ግማሽ አመት ወይ ከዛ በላይ ወደ 206 ቢሮዎች ነበሩ አሁን 3 ብቻ ነው ያለ ነው እየተዘጉ በመንግስት እንዲዘጉ በቀጥታም በተዛዋሪም በመንግስት እንተዘግቱ በቀጥታም በተዛዋሪ እና ንግዴ ተዛዋሪም ይሆናል ምክንያቱም መንገድ ላይ የኛ ነባል
ይሄንን ቢሮ ካልዘጋ ብሎ ካድሬው እንትን ይላል። ለምሳሌ ቢሮ ኃላፊዎች ይታሰራሉ። አንዳንድ ቦታ ደግሞ የቢሮ ቢሮአችን ለምሳሌ ወለጋ ላይ ግንቢ ተዘርፏል። ለምሳሌ ሐረር ጭሮ ላይ ለምሳሌ ተዘርፏል። እና በቀጣም በተዛዋሪም ነው እና እንትን የሚደረግ ፊቱ ያለው ተስኗል። ግን ከአጠቃላይ እንትኑ ጋር ሲናወዳድረው ግን እኛ በተጽዕኖው ስር እንትን ያለ ነው። ቢያንስ ቢያንስ ሰፊ የህዝብ ድጋፍ ምንም ይሁን እነሱ ለህዝብ መብት እየታገሉ ነው የሚለውን ስማችን ይዘን ቆይተናል። ኦፌኮ በኦሮሚያ ሰፊ የሆነ የህዝብ ድጋፍ አለው ማለት እንችላለን። ስላለ እኮ ነው እኛና ኦነግ እኮ ከምርጫ የወጣ ነው። በዛ ምክንያት እኮ ነው። ሌላ ምክንያት የለም እንጂ ህዝብ እንትን የማይላቸውማ ድርጅቶች እኮ ተወዳድሯል። እዛ ኦሮሚያ ላይ እኮ ውድድሩ እንኳን ያልተቻለው ኢህአዴግን ያክል ጊዜው እንኳን ውድድር እንኳን ያልተቻለው ሁለታችን በመውጣታችን ነው። በድጋሚ የቲቢኤስ ቴሌቪዥን እንግዳ ስለሆኑ እጅግ አድርጌ ነው የማመሰግነው። ግን ፕሮፌሰር መራራ እስቲ የትግራይ ሚዲያዎች ይከታተላሉ እንዴት ነው? አዎ እንትኑን እነዚህ ለመስል የትግራይ ሚዲያ ቲቢኤስ ቲቪ በግል የተቋቋመ በትግራይ ለመጀመሪያ ጊዜ የግል ሚዲያ ነው እና በቅርቡ የሳተላይት ስርጭት ይጀምራል። በጦርነቱ ጊዜ አልዋሽሽ፣ በጦርነቱ ጊዜ ከውጭ ይተላለፍ የነበረውን ይከታተል ነበር። የትግራይ ሚዲያዎችን ማለት ነው። ሁሉንም ከአሜሪካ ከውጭም ከምንም የሚተላለፉ ሚዲያዎችን ይከታተል ነበር። አዎ እኛ እንግዲህ በትግራይ የመጀመሪያ የግል ሚዲያዎች ነን፣ ትግራይ ብሮድካስቲንግ ሰርቪስ እና እስቲ ምን አይነት ሚዲያ እንድንሆን መልእክት ያስተላልፉንላል? እዚህ ሀገር ነፃ ሚዲያ ደጋግመሽ ብለሽኛል። ነፃ መሆን ያስቸግራል። ፖለቲካው ራሱ ያንን እንትን እስካላደረገ ድረስ ያስቸግራል። በተቻለ መጠን መሞከሩ ነው፣ በሀቅ መሞከሩ ጥሩ ነው። የሚገባችሁን ያክል ከሞከራችሁ ጥሩ አገልግሎት ትሰጣላችሁ። ዞሮ ዞሮ ግን ትግራይም ሆነ በተቀረው ኢትዮጵያ የፖለቲካ ኃይሎች ተጽዕኖ አይጠፋም፣ ምንም ጥያቄ የለም። ያንን ተጽዕኖ በተቻለ መጠን ተቋቁሞ ማድረግ የሚቻለውን ያክል ብታደርጉ ጥሩ ነው። የራሳችሁ ጥረት ቢያንስ በራሳችሁ ጥረት ደረጃ ብትሞክሩ ጥሩ ነው። ከራሳችሁ ውጭ የሚመጣውን አጠቃላይ በሀገሪቱ የሚመጣ ጉዳይ ነው። ነገር ግን በራሳችሁ ደረጃ ግን ጥረት አድርጉ። መልካም፣ እጅግ በጣም ነው የምናመሰግነው። በድጋሚ እኔም አመሰግናለሁ ለተሰጠኝ እድል። ካገኘሽ ያው ትግራይ ወደዛ እንትን ያሉ ጓደኞቼ ካሉ ሰላም በይልኝ፣ አደርሳለሁ። መልካም። ክቡራን ተመልካቾቻችን ከፕሮፌሰር መራራ ጉዲና ጋር የነበረን ቆይታ የተመለከታችሁትን ይመስላል። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። በቀጣይ በሌላ ርዕስ በሌላ እንግዳ እስክንገናኝ ድረስ ቸር እንሰንብት።